የምታደምጡ ታሪያ ሳዲስ ነው ያላችሁበት ጥሩ ጊዜ ነው እንደምንኛው አዲስ መጽሐፍ ወጥቶ መነጋገሪያ ሆኗል ከለታት ግማሽ ቀን ተወዳጅ ጸሐፊ አሌክስ አብርሃም የዚህ መጽሐፍ ደራሲ ነው ወደሚኖርበት አሜሪካ ደውል አድርጌ ያለው ምክንያቱ ደግሞ ለዚህ ያለ ነው አሌክስ እንደምን አመሸ እንደምን ዋልክ ነው የሚባለው እግዚአብሔር ይመስገን እንደምን አደርክ ጠዋት ነው እኛ ጋር አሜሪካ የት ግዛት ነው ያለው ዋሽንግተን ነኝ አሁን ስለዚህ የሰዓቱ ነገር የመገናበጥ ባህሪ አለው አዎ እኛ ጋር አሁን በኢትዮጵያ አቆጣጠር ከጠዋቱ አንድ ሰዓት አካባቢ ነው ለትምህርት ነው የሄድከው ወደ አሜሪካ አይደለ አዎ ብዙ ጊዜ ሆነ በአሜሪካ ሶስት አመት አካባቢ ሆነኛል መቼም በመንፈስ እዚህ ነህ ያው አልተነሳሁም ገና ከዛ በቀን ምን ያህል ሰዓት ስለ ኢትዮጵያ ታስባለህ ምን ሁሉንም ሰዓት ነው ስለ ኢትዮጵያ የማስበው ምክንያቱም ያው የማስበው በአማርኛ አይረስ ስለዚህ ሙሉውን እዚህ ነው ያለው በተለይ አሁን አዎ ሙሉውን እዛው ነው ያለው አሌክስ አብርሃም እውነተኛ ስሙ አይደለም የሚል ነገር ሰማሁ እውነት ነው አዎ እውነት ነው የብሔር ስም ነው እውነተኛ ስም ይታወቃል እኔ አውቀዋለሁ የብዕር የሚሆነው እንዳይታወቅ ለምንድን ነው ግን የብዕር ስም እርግጥ አለ በዓለም አቀፍ ደረጃ ሁሉ የብዕር ስም ያላቸው ዋናው ስማቸው የማይታወቅ ብዙ ጸሐፍቶች አሉ ከዘጠኝ ዓመት በፊት ፌስቡክ ላይ ስጀምር ነው የብዕር ስም ከዛ በፊት በራሴ ስም ጽፋለሁ መድረኮችም ላይ አልፎ አልፎ እንደዚህ ነበረ ነፃነትን ስለምፈልገው ነው በቃ ነፃ ያደርጋል ካሁን በፊት ጊዜ ላይ ብቻ አስታውሳለሁ በመጠጥ በቢራ ጉዳይ ላይ ትንሽዬ ነገር ከመናገር ውጪ ቃለ ምልልስ ብዙም አደፍ አዎ ሚዲያ ላይ ኢንተርቪው አድርጌ አላውቅም እስከማስታውሰው ኢትዮጵያ ሊንግ ላይ መጽሐፊ የሆነ በአድማጮች ተመርጦ የሆነ ነገር እንደዛ ቀርብ ያለ ምስኛ ዛሬ 6 ዓመት 7 ዓመት ከዛ ውጭ ብዙም አትታይም አትሰማም አዎ ሚዲያ በነፃነት ነው አይ በቃ ስራዬ ይናገር እኔ ማለት ስራው ከተናገረ ምንም እንትን አይደለም ራሴን ፕሮሞት ማድረግ ሳይሆን የምፈልገው በቃ ስራዬ እንደዛ ነው እንግዲህ ሀሳብ አዲሱ መጽሐፍ ከለታት ግማሽ ቀን በጣም ተወዷል የመወደዱ ሚስጥር ምንድን ነው የሚመስለው እንግዲህ ያንን አንባቢዎቹ ይናገሩ እኔ ግን ያው ላለፉት 9 ዓመታት በነጻ ማለት ያለምንም ክፍያ ፌስቡክ ላይ ብዙ ነገር ጽፌያለሁ ብዙ ልብ ወለዶች ወገቦች ወቅታዊ ጉዳዮችም ላይ ስጽፍ ነበር እና እንግዲህ ፋሚሊያር ሆኛለሁ ለአንባቢው ራሴን አስተዋውቅ ያለሁ ብዬ አስባለሁ እና በዛ ስለሚያውቁኝ ያው ጥሩ ይጽፋል ብሎ በማስቡ እምነትም ነው እንግዲህ እምነት ለውብኝ ዝም ብዬ ሳጣራ 5ኛ ጥጅ ድረስ ሄዷል እየተባለ ነው እውነት ውሸት እውነት ነው ወደ ዘው እየሄደ ነው ምናልባት ከዚህ መጽሐፍ ጋር በተገናኘም አንድ የፖስትከው ነገር ነበረ ኦ ማይነስ የሆነ የደም አይነት ለሚለግሱ መጽሐፌን በስጦታ መልክ አበረክታለሁ ይህንን ያደረክበት ምክንያት ምንድን ነው አዎ በዋናነትም በቃ አንተ ጋር ኢንተርቪው ማድረግ የፈለግኩበት አላማ እሱ ነው ምንድን ነው እኔ መጽሐፍ ዋና ስራዬ አይደለም የተመረቁት በሌላ ሙያ ነው የራሱ የሆነ ስራ አለኝ መጽሐፍ እንደ ሆቢ ነው እንጂ የገቢ ምንጬ ወይ መተዳደሪያዬ ምናምን አይደለም እና አሁን ፎቶዎች ፖስት ሳደርግ የተለያዩ ነገሮችን ሊፕሮሞት ሳደርግ ሰዎች የመጽሐፍ መሸጥ ጋር ያያይዙታል ጉዳዩ ግን እሱ አይደለም ያው ብዙ ሰው እንደሚያውቀው በቃ አሜሪካ ስትኖር በሰዓት ትንሽ ነገር ብትሰራ ኢትዮጵያ በወር የምትሸጠውን የመጽሐፍ ትንሽ ከቨር ታደርገዋለህ እሱ አይደለም ጉዳዩ ግን ይህ የማንበብ ካልቸር በቃ በደንብ እንዲያደግ የደራሲዎች ህይወት በጣም ያሳዝናል። ኢትዮጵያ ውስጥ በቃ ትልልቆቻችን እኛ ራ ያርገናቸው የተነሳ ነው ሁሉ ህይወታቸው በጣም ያሳዝናል። እዚሁ አንተ ፕሮግራም ላይ እንኳን ስንት ደራሲዎች ናቸው መታከሚያ እያጡ ሲቀርቡ ብዙ ነገር አይተናል። እና ለምንድን ይሄ ነገር የማይቀየረው አት የደራሲ ህይወት ቢባል ለምንድነው ሁሉ ጊዜ እንደዚህ በወረደ መንገድ ማንም ሰው አሁን ኢትዮጵያ ውስጥ ልጅ የደራሲ ይሆናል ምናምን ብሎ አያስብም። ምክንያቱም መጀመሪያ ምሮ ውስጥ የሚመጣው በጣም የወረደ ህይወት ሪያል ሆነ ከሱስ ጋር የተገናኘ ሌላም ሌላም ነገር ነው። እና እሱን የመቀየር አንድ የሆነ አብዮት ልትሎት ይችላለን። እንደዛ ነው መጀመሪያ ሀሳቢ። አሁን ፖስት አደግ ሰዎች ትልልቅ ሙያ ላይ ያሉ ሰዎች ያነባሉ። በመላው ዓለም ኮፒ እየተሰራጨ ነው። እስካሁን እንኳን ወደ 25 ሀገሮች ነው የደረሰው ኮፒው። እና ስለ መጽሐፍ ይህን ያህል ማውራት ይቻላል? ይህንን ኢሜጅ መፍጠር እንችላለን? ሁሉ ጊዜ ምን አንባቢ አለ? ኢትዮጵያውያን አያነቡም ሳይሆን በቃ አንባቢዎች ናቸው። ካቀረብክላቸው በደንብ ፕሮሞት ከተደረገ የደራሲውን ህይወት ለስነ ጽሁፉም ያለው አመለካከት ያው ጥሩ ስራ መስራት እንዳለው ነው ማለት ይቀየራል የሚል አንድ መነሻ የሱ ነው።
ሁለተኛ ስነ ጽሁፍን ለበጎ ነገር እንጠቀምበት። ለምሳሌ ደም የሚለግሱ ሰዎች አሉ። እኔ ፖስት አድርጌ ነበር ለተወሰኑ ሰዎች፣ አንዳንድ ግለሰቦች ስፖንሰር ሆነውን ሽልማት እንስጣቸው፣ ደም የሚለግሱ ሰዎች እንስጣቸው ብለን አስበን ስንነሳ ግን እኛ ያሰብነውና የመጣው ሰው ማለት ምንም የሚገናኝ አልነበረም። እንዳንድ አጥለቀለቀው በቃ ደም ዶኔት ያደረጉ ሰዎች መጡ። ኦነጌቲቭ የሚባለው ደም ደግሞ በጣም ተፈላጊ የደም አይነት ነው። ሁሉም ደም ተፈላጊ ነው፣ ግን ኦነጌቲቭ ደግሞ በጣም ተፈላጊ ነው። በቀላሉ ለሁሉም ሰው በቀላሉ መስጠት የሚችል ስለሆነ ይፈለጋል በጣም እና ያንን ዶኔት የሚያደርጉ ሰዎች ትንሽ ናቸው። ለማበረታታትም ብለን ነው በአንዳንድ ስፖንሰሮች የጀመርነው። ግን በጣም ካሰብነው በላይ ማአት ሰው ነው የመጣው። ለምንድን ነው ታዲያ መጽሐፍን በብዛት አሳትመን ደም ለሚለግሱ ሰዎች እንደ ስጦታ? ይህ ክፍያ አይደለም፣ ቴንኪ ለማለት ለምን አንሰጣቸውም? የማንበብ ባህል የሚያድጋል፣ ደም የመለገስ ባህላችንም በዛ ደግሞ ይጨምራል። ለበጎ ነገር እናውለው ብለን ወዳጆች ጋር ተግባብተን እንደዛ ጀምረን ነበር። ግን አልቻልንም። በጣም የሚመጣው ሰው ብዙ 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 ነው። እኛ 40 ሰው እንሸልማለን ብለን ነበር። እስካሁን አላቆመ ማለት ከ6000-7000 ሰው በላይ ነው መጽሐፍ እንዲሸለም የሚጠይቀው ማንበብ ይፈልጋሉ። እና እና እንድንጠቀምበት ያለ ነው መጽሐፉን። አሁንም እያሰብኩ ያለሁት እሱ ነው። ደም መለገስ ብቻ ሳይሆን ለዩኒቨርሲቲ ተማሪዎች፣ ለማረሚያ ቤቶች እየተወሱ ነው። ብዙ ክፍለ ሀገር ስሙን እንኳን ሰምቼው ከማላውቀው ክፍለ ሀገር ነው ፎቶ ያሉት። ፌስቡክ ፔጅ ላይ ተው ከሆነ ወደ 15000 ፎቶ ነው የተላከልኝ ከመላው ዓለም ማለት ነው። ወደ 15000 ፎቶ እና ሰምተው የማታውቀው ገጠር ውስጥ ያሉ ሰዎች በቃ እየተዋሱ ሲያነቡ ላይብረሪ ውስጥ በቃ የለንም ላክልን ምናምን ሲሉ፣ እኔ ያው እንደምታውቀው እንግዲህ አንድ ሰው ነኝ አልችልም፣ ያን ሁሉ ከቨር ማድረግ አልችልም። እና ግን ውስጤ በጣም እንትን አለ። በቃ ስፖንሰሮች እየጠየቁ ለብዙ ድርጅቶች ኢሜይል ስፍራለሁኝ። በቃ ቢያንስ ማሳተሚያ ንችለው በነፃ ማደል ብንችል ለማንበብ ለማይችሉ በቃ በነፃ እንስጣቸው ያንበቡ። ይሄ ነገር ደግሞ እኔ ላይ አይቆምም። ነገም የሚመጣው ደራሲ ነገም የሚጽፈው ሰው ተመሳሳይ ነገር ነው የሚቀጥለው። ናይ ማንበብ ካልቸሩን በዛው ይቀጥላል ብዬ እንደዛ እየሞከርኩ ነው። በጣም አስደሳች ነው። ምክንያቱም አሁን የመጽሐፍ እና የሰው ግንኙነት የጠበቀበት ዘመን ነው። ምክንያቱም ኳራንታይን እንኳን ብትገባ ትልቁ ስንቅህ መጽሐፍ ነው እና የሚሸጡ መጽሐፎች በጣም ፈላጊ ያላቸው አቅም ያለው ይገዛል። ቅድም አንተ እንዳልከው ደግሞ አቅም የሌለው ደግሞ በእንደዚህ አይነት መንገዶች ከመጽሐፍ ጋር እንዲገናኝ መላው ይዘየዳል። እስካሁን ምን ያህል መጽሐፍቶችን ይሸለም ትላለህ? በገባሁን ስታነሳው ትዝ አለኝ። በኳራንቲን ላይ ያሉ ማለት ኮቪድ-19 ፖዘቲቭ ነው ኳራንቲን ላይ ያሉ ወደ 10 ሰዎች ራሱ መጽሐፍ ተስተናግተናል። ልከንላቸዋል እንዴት ደስ እንዳላቸው። ብዙ ሰዎች አሁን ይህንን የሚያዳምጡ ፔጅ ላይ ማየት ያሉ ሀገር ላይ ያሉ ሰዎች፣ የተለያየ ምክንያት ያሉ ሰዎች እና የሸለምነው እስካሁን ወደ 1500 አካባቢ መጽሐፍ ነው። በዚህ ውስጥ ስፖንሰር የሆኑ ይህና ፌስቡክ ላይ እያሳወቅናቸው ወደ 400 ምናምን የሚሆኑት ናቸው። ሌሎቹ ሙሉውን በእኔ ናቸው ከቨር የተደረጉት። እርግጠኛ ነኝ እንግዲህ ይህን ቃለ ምልልስ የሚያደምጡ በመላው ዓለም ያሉ በሀገር ውስጥም ያሉ የተለያዩ ድርጅቶች አይን አለም የመጽሐፍት መደብርን በማግኘት የቻሉትን ያህል መጽሐፍ ስፖንሰር በማድረግ የማንበብ ፍላጎት ላላቸው ይችላሉ ብዬ አስባለሁ። ምናልባት የአይን አለም መጽሐፍት መደብርን አድራሻ ግለጽ ብትችል ጥሩ ነው ብዬ አስባለሁ። ማናለም መጽሐፍት መደብር አዲስ አበባ ብሔራዊ ቲያትር በስተጀርባ ያለ መጽሐፍት መደብር ነው። ሰዎች ዶኔት ማለት መጽሐፍ መስጠት ከፈለጉም ከቨር ማድረግ ከፈለጉም ድርጅቶች ህትመቱን እንዲችላ ከቻሉም እዚህ ጋር እኔ ለማትረፍ ወይ ምናምን ነገር ሳይሆን ህትመቱን በቃ ችለው በተለይ ትልልቅ የቢዝነስ ተቋሞች ካሉ አንደኛ ለከስተመሮቻቸው መስጠት ይችላሉ። በስማቸው ስማቸውን አትመው አብረው መስጠት ይችላሉ መጽሐፉ ጋር ብቻ። በዋናነት አሁን ፕላን ያደረግኩት እኔ አንደኛ እነዚህ ደም ለሚሰጡ ሰዎች፣ ሁለተኛ ማረሚያ ቤቶች። በኢትዮጵያ ውስጥ በጣም እንትኖች አሉ ማረሚያ ቤቶች መጽሐፍ እንዲሰጥ፣ ዩኒቨርሲቲዎች፣ በጣም ብዙ ላይብረሪዎች አሉ። ላይብረሪዎች ውስጥ አሁን ደግሞ የጀመርነው ለሴት ተማሪዎች የሚመረቁ የመግዛት አቅም ለሌላቸው ለነሱ እና መጽሐፉን ማንበብ ለሚፈልጉ መስጠት ነው የምፈልገው። አይን አለም መጽሐፍት መደብርን ማነጋገር ይችላሉ መስጠት የሚፈልጉ ሰዎች፣ ወይም ደግሞ እኔን ማናገር ይችላሉ። ፌስቡክ ላይ የእኔ ፔጅ አለ፣ ይጽፉልኝ፣ ደስ ይለኛል። ቅድም ስናገር ነበረ ድርሰትን ከሶስት ጋር የማገናኘት ነገር፣ አንተ ሶስት ላይ እንዴት ነህ? እኔ ህይወቴን ሙሉ መጠጥ የሚባል ነክቼ አላውቅም። ጫት የሚባል ማጨስ ምንም ሶስት እንትን ብዬ አላውቅም። ግን ይሄ ምን ማለት ሌሎችን ጅጅ ለማድረግ ሳይሆን
ብርታት የሚባለው ነገር የግድ ሱስ ጋር መያያዝ አለበት ነገር ብሎ የሚያስቡ ሰዎች እንደተሳሳቱ ማሳየት ስለምፈልግም ነው። ማለት ስህተት ነው፣ ምንም አይገናኝም። የሰው የፐርሶናል የሆነ ፍላጎት እንጂ ከድርሰት ጋር ወይምና የሚያያዝ ነገር አይደለም። እኔ አሁን ጫት ወይም ደግሞ ሌሎች ነገሮች ሰብሰብ ያደርጋሉ ወይም ደግሞ አሳሰብን አንድ ቦታ ለማድረግ ለመቀመጥ የሚል እሳቤ አለ። እኔም የነበርኩበት ህይወት እሱን ያሳያል። እና አሁን ለመጽሐፍ ቀልበን ለመሰብሰብ አንተ ምን ትጠቀማለህ? የሰው ልጅ ስል በተፈጥሮን ቀልቡ ተሰብስቦ እኮ ነው የተፈጠረው። ስልህ የምትሰራውን ነገር ውደደው አበቃ። ከዛ ውጭ ምንም አያስፈልግም። የምትሰራውን ነገር የምትወደው ከሆነ ቀልብህ የትም አይሄድም። በቃ የምትወደው ነገር ነው አንተን የሚስብ ነገር እንጂ ሰዎች በተፈጥሮ በቃ የተሰጠን ነገር አለ። የግድ አሁን ለመሳቅ የሚያስቅ መድኃኒት፣ ለመተኛት የሚያስተኛ መድኃኒት ማወጥ እኮ የለብንም። እንቅልፍ በተፈጥሮ ተሰጥቶናል፣ ሳቅ በተፈጥሮ ተሰጥቶናል። የሚያስቅ ነገር የሚያስፈልግ ይስቅ ያለ አለቀ። ከዛ ውጭ የግድ ሁሉንም ነገር የራስህን አይምሮ በራስህ አይምሮ ማድረግ የምትችለውን ነገር በራስህ ተፈጥሮ ማድረግ የምትችለውን ነገር ለሆነ ጥገኛ ነገር ማስረከብ እና ረዳት መፈለግ የለብን፣ በድጋፍ መቆም የለብን። ብዙ ጊዜ ማስበው እንደዛ ነው። በቃ በራሳችን እንችላለን። ብዙ ጊዜ ፌስቡክ ላይ የሆኑ ነገሮች ሲፈጠሩ ወዲያው አስተያየት ትሰጣለህ እና አንዳንዴ ቸኩል አስተያየት ሰጥተህ በኋላ የተጸጸትክበት አጋጣሚ አለ? አዎ አለ፣ ብዙ ጊዜ አለ። ብዙ ጊዜ ይሳሳታለሁ። ማለት ይሄ ሶሻል ሚዲያው በጣም አሳሳች ነው። አንዳንድ ጊዜ አሳማኝ የሚመስሉ ዜናዎች ይለቀቁና እሱን ሼር ታደርጋለህ። በተለይ እኛ ሀገር ደግሞ የመንግስት ሚዲያዎችን ሆኑ ሌሎቹ ቶሎ መረጃ ስለማይሰጡ የሚመጡ ፌክ መረጃዎችን ይዘህ ልታወራ ትችላለህ። ስለ እኔ ዜና ላይ ምናምን ታለው የክሬቲቭ አርት ልቦለድ ላይ ምናምን ስለሆነ የዚ አይነት ነገር በተደጋጋሚ አያጋጥመኝም። ግን አልፎ አልፎ እንዲሁ ደግሞ ስለ ሀገርም ስለምንም ስትጥስ እንደዚ አይነት ስጥስ ሊያጋጥም ይችላል። ይቅርታ ጠይቃለሁ ሁልጊዜ ማለት ካጠፋው ማለት ነው። ሌላው ምናልባት አሁን ምን ያለንበት ወቅታዊ ሁኔታ ግልጽ ነው እና እንደው ጠይቅ ብዬ ነው። ውስጥህ ምን አለ? ምን ቢደረግስ ጥሩ ነው ትላለህ? አንዱ አሁን ይህ ማንበብን የምሰጥክበት ዋና ምክንያት ክሪቲካል ቲንኪንግ ማለት ወደ ጎረፈበት መጉረፍ፣ እንደው ቃሉ እንኳን እኔ ደስ አይለኝ መጠቀም፣ ግን የግድ መጠቀም ካለብን የመንጋነት የመንጋ ባህል ማለት ሰዎች ቆም ብለው ለምን እንዴት ማለትን አለመቻል፣ መገፋት በጣም ፕሬዘሩ ከፍተኛ ነው። በቃ ሚዲያው ይገፋል እና ይህ የሆነ ጥግ መያዝ አለብህ መሀል ብሎ ነገር የለም አሁን። እና ይሄ ነገር ክሪቲካል ቲንከር መሆን ማለት አንድን ነገር ለምን እንዴት ማለት የሚመጣው ከማንበብ ነው ብዬ አምናለሁ። ማንበብ፣ ምንም ማንበብ፣ ሃይማኖታዊ ነገሮችንም ማንበብ፣ አለማዊ ነገሮችንም ማንበብ፣ ብቻ ማንበብ ጥሩ ነው። ወደ ራሱ ይመልሳል ብዬ አስባለሁ። እና ትውልዱን በተለይ ከስር የሚመጡትን ህጻናት ማንበብ ላይ በጣም መስመክ አለብን። ማንበብ ላይ አይተው ከሆነ አሁንም ፕሮኬ ላይ ወላጆች ልጆቻቸውን መጽሐፍ እያስነሱ መጽሐፍ እያስያዙ ፎቶ አንስተው ይልኩልኛል። እኔም ፖስት አድርገዋለሁ። ልጆቻቸውን እንዲያሳዩ ጋብዛለሁ። በጣም ነው የምፈልገው ያንን ነገር ማንበብ። በቃ ማንበብ መፍትሄ እንዲሆን እፈልጋለሁ። አሁን እዚህ ሀገር ለምሳሌ ሰዎች በጣም ይገርመኛል። ድራግ ውስጥ የገቡ ሰዎች በጣም በቃ የሚያሳዝን ህይወት ውስጥ ያሉ ሰዎች ራሱ ይቅርታ አመሰግናለሁ ምናምን የሆነ ካልቸራቸው የጨዋነት ያደገባቸው ካልቸር ነው። ራሳቸውን ይዝግ እንጂ ሆምለስ ምናምን የምትላቸው እንኳን እዛ ጋር ወድቀው ግን ስነ ስርዓታቸው ግርም የሚል አይነት ነገር ነው። እና እመኛለሁ ለሀገሬ በቃ ያንን ስልጣኔ ነው። ከማንበብ ነው የሚመጣው፣ ከማንበብ ከመማር። ትምህርት ፓወርፉል ነገር ነው በቃ። እና ልጆቻችንን ማስተማር ሁል ጊዜ እንዴት ለምን የሚሉ ልጆችን ማሳደግ አለብህ። በቃ ልጆች አእምሮ ውስጥ ሁል ጊዜ ጥያቄ እንዲፈጠር አንድ ነገር ከማድረጋቸው ፊት ለምንድን ነው የማድረገው፣ ያደርግ ጥቅምና ጉዳቱ ምንድን ነው የሚል ነገር። ሁለተኛ ወጣቱ በቃ ስሜታዊ መሆን የለበትም። ማለት ምንም አይጠቅምም። አሁን መጽሐፌ ላይ ጽፍ ያለኝ እዚህ አዲሱ መጽሐፌ ላይ ጽፍ ያለኝ ምን ብለህ ተመልከት፣ ትልልቅ የፖለቲካ ሰዎች ግማሾቹ አልፎላቸው፣ ግማሾቹ አሜሪካ ተምረው፣ ግማሾቹ የሆነ ነገር ብቻ አሉ። እነሱ ሲከተላቸው የነበረው ከስር በሙሉ ጠፍቷል። የለም ወጣቱ በጦርነትም ብለው በእርስ በርስ በመጋደልም ብለው በዘመን ውስጥ ያሳለፍነው ነገር ያ ነው። መሪዎች አይሞትም። በቃ በጣም በሚገርም ሁኔታ መሪዎች ሁል ጊዜም የተሻለ ህይወት ላይ ሆነው ዛሬም አሉ። ይኸው በቃ ምንም አልሆኑም። እንደው ግልጹን ለመነጋገር ማለት ነው። እና ወጣቱ ማንም ነው የሚከተለው? ለምንድን ነው የሚከተለው? ማለት አገር በሚል ስም በቃ አገርህ እንደዚህ ሆነች፣ ህዝብህ እንደዚህ ሆነ በሚል ስም
ወጣት እስከመቼም ህይወቱን ሲገብርም ይኖረው ሁሉም ነገር ነው አካሉ ሲገብርም ይኖረው ጊዜውን ከምንም በላይ የሚማርበትም ጊዜ ሲገብርም ይኖረው ለምንድን ነው እኔ አሁን በቃ ስሜ ህድሜ ለምን ከሪያና ያልደርሳል ያላስብም ግን በዚህ ሰዓት ምንድን ነው መሆን ያለብን ቁጥር አንድ ምንም ነገር ይሆን ስሜታ ያደምሆንና ምን ለምንድን ነው የምናደርገው ማንም ነው የሚጠቅመው ማንም ነው የሚጎዳ ነገር ሀገር በስሜት አትድንም ማለት ሀገር ጀግንነት ማለት ስሜታዊነት ማለት አይደለም ጀግንነት ማለት እውነትን መከተል ማለት ነው። እውነት ይሄ እውነት ነው ስለዚህ የሚጠቅመውን እውነት እከተላለሁ ብሎ መወሰን መቻል ነው። ከእውነት ጎን መቆም ነው ጀግንነት። እና ወጣቱ ከእውነት ጎን ከትክክለኛነት ከሚለው አሰብ ጎን ይቁም ነው የምለው። ምናልባት እንደው የድርሰት ነገር ከተነሳ ከሀገር ውስጥና ከባህር ማዶ በጽሁፍ ስራቸው በጣም ትወዳቸው ነው ማለት ነው። በጣም ብዙ ናቸው። ሻ አሁን በዚህ አጭር ኢንተርቪው እንደው ባልዘረዝራቸው ይሻላል። በጣም ግን ከሀገር ውስጥ ደራሲዎች ለእኔ አዳም ረታን በጣም እወደዋለሁ። አለማየሁ ገላጋይ በጣም የኔ ተወዳጆች ናቸው። በግጥም ደግሞ በእውቀት ስዩም አሁን ቀረብ ካሉት ማለት ነው። ወደኋላ ከሄድን በጣም ማአት ናቸው። እንደው ተዘርዝሮ ያምት ያው እንግዲህ በቅርቡ የመምጣት ሀሳብ አለ ወይንስ ኑሮ በአሜሪካ ነው የሚሆነው? አዎ አይ እመጣለሁ እንግዲህ በአካል ደግሞ እንገናኝና እናወራለን። ያው ከአዲስም የተወሰኑ መጽሐፍቶችን ቀደም እንዳልከው ስፖንሰሮች በመፈላለግ ንባብን ለተጠሙ ለማድረስ በዚህ አጋጣሚ ቃል እንገባለን። አሌክስ አብርሃም ከአሜሪካ ከታዲያስ አዲስ ጋር ስላደረከው ቆይታ ከልብ ማመሰግናለሁ። አመሰግናለሁ ሳይስ ፊሻ ቴንክ ዩ ግናለሁ ሳይስ ፊሻ ቴንክ ዩ ግናለሁ ሳይስ ፊሻ